야 왁서리 눈치로미 아비자요 지루대비사 아가요 야 왁서리 눈치로미 아비자요 지루대비사 아가요 야 왁서리 የኦሮሞ ህዝብ የዳበረ ባህሉን ማመላከቻ የታሪክ ጉዞ ማዕቀፍ ነው የገዳ ስርዓት ገዳ በውስጡ በርካታ ሴትን ያቀፈ ስርዓት ነው የትውልድን ቀደም ተከተል የሚያሳይ የታሪክም አንጓ ነው ለዛም ነው መሁራን በገዳ ስርዓት ያልታቀፈ የኦሮሞ ታሪክ ሙሉ ስላልሆነ አጥንት እንደሌለው አካል ይቆጠራል የሚሉት በገዳ ስርዓት ከተቀፉ ልዩ ልዩ በዓላት መካከል ኢሬቻ አንዱ ነው ኢሬቻ ገለታ ወይም ምስጋና ማለት ነው። የኦሮሞ ማህበረሰብ ለዋቅ ወይንም ደግሞ ለአምላክ ምስጋና ለማቅረብ በአብሮነት ይሰባሰባል። የኢሬቻ በዓል ልዩ ትርጓሜ አለው። በሐረርጌ ወይም በአፈረንቀሉ አካባቢ ደራራ የሚል ትርጓሜ ሲኖረው በቱለማ ኦሮሞች ዘንድ ደግሞ ኢሬቻ የሚል ስያሜ አለው። በአንዳንድ ቦታዎች ደግሞ ኢሪሳ የተባለ በተለያየ መልኩ በሐይቅ ዳርቻና በተራራዎች ጉብታ ላይ የሚከበር የሀገር ሀብት ነው። ኢሬቻ በመሰረቱ ከቤት ነው የሚነሳው። ህግና አወጣጥም አለው። ኢሬቻን ወላጆች ናቸው ከቤት የሚጀምሩት። በመጀመሪያ አባት ችቦ ያቀጣጥላል። ከዛም አባት ቤተሰቤን ሰላም አድርግልኝ ብሎ መርቆ አቀጣጥሎ ሲወጣ በደጃፍ ላይ የሚጠብቁት ልጆች ችቦን ወይም ደግሞ ኢሬቻውን ተቀብለው ያቀጣጥሉታል። ቀጥሎም የአካባቢው ሰው በአብሮነት ተሰብስቦ በጋራ ችቦን ያቀጣጥላል። ስርዓቱ በዚህ መልኩ ሲያልፍ በቀጣይም ኢሬቻ መልካ በሀገር ደረጃ መከበር ይጀምራል። እናቶችም ደግሞ በቀያቸው በአድባራቸው ከልጆቻቸው ከቤተሰቦቻቸው ብሎም ከጎረቤቶቻቸው ጋር በመሆን ያላቸውን ነገር ይዘው በሰላም ክረምቱን ያሳለፍከን ፈጣሪ የከርሞ ሰው በለን አትለየን አንድነታችን ይጠንከር ብለው ለምነው ልዩነት በሌለበት ከጎረቤቶቻቸው ጋር በመሆን ቅንጬና የመሳሰሉ ማዕዶችን በመያዝ አብረው ይቋደሳሉ። የኢሬቻ በዓል ሲመጣ ማንኛውም ሰው ሲሰባሰብ ከውስጡ ቂም በቀልን ወደዚያ አርቆ ለፍቅር ቦታውን ሰጥቶ ወደዚህ ስፍራ በአብሮነት ይሰባሰባል። በዓሉንም በፍቅር ያከብራል። ኢሬቻ የመተሳሰብ፣ የአብሮነት፣ የፍቅር፣ የሰላምና አጠቃላይ የማንነት ማህተም ነው። ጭጋጋማው የክረምት ወር አልፎ ምድር በለምለም ሳርና አበቦች ስትሸፈን የኦሮሞ ህዝብ በባህላዊ ክዋኔዎቹ ደምቆ በአልባሱ አጊጦ ኢሬቻ መልካ ላይ በአብሮነት ይሰባሰባል። ኢሬቻ የሚከበርበት ወር በክረምት የወንዞች ሙላት ምክንያት ተራርቀው የቆዩ ቤተ ዘመዶችና ልዩ ልዩ ጎሳዎች የሚገናኙበት በዓል ስለሆነ ህብራዊነታቸው ለበዓሉ ልዩ ድምቀት ይፈጥራል። በዓሉ የሚከበርበት የአመቱ የመጀመሪያ ወር በመሆኑ ሁሉም በአብሮነት ለማሳለፍ በጉጉት ይጠብቀዋል። ዋቅ ወይም አምላክ ክረምቱን በሰላም ስላሻገራቸውና በሰማይ ባዘነበው ውሃ መልካም የሆነውን ፍሬ ያለ ክፍያ ስለሰጣቸው ገለታቸውን ወይም ምስጋናቸውን ያደርሳሉ። አንተ አምላክ ሆይ ከሁሉም በላይ ጥንካሬ አለህ። ወጥቶ መግባቱንም የምታሳምረው ሆደ ሰፊው በመቶ ስም የምትጠራው አንድዬ እያሉ ምስጋናቸውን ለፈጣሪያቸው ያደርሳሉ። የኦሮሞ ህዝብ በዘመናት ጉዞ ባዳበረው ልምድ ባህሉንና ታሪኩን ለትውልድ አቆይቷል። የበዓሉ ዕለት የህዝቡ መንፈሳዊ መሪ ኤባ ወይም ምርቃት ያደርጋል። አውጅ ራጎራኑ አውጅ አውጅ ወይ ንሶሬ ሃሮ ሃሮ ጎበላፋኑ ሃጋው ሃጋው ነጋቢ ያኑ ሃጋው ሃጋው ኩማንከኝ ሃጭም ሃጭም ወልብረ ኦልቼኑ ሃቡጅ ሃቡጅ ሂኖ ኢሬች በረናኩን ከምባራጋሬ ትኑ ሃጋው ሃጋው ከምባራጋሬ ከደሰደትኑ ሃጋው ሃጋው ከደሰደት ይጃራ በራትኑ ሃጋው ሃጋው ሂኖ አናመነ ጀዴ ወይኒ ሐናፊትኑ አደበል አደበል መንፈሳዊ መሪው ምርቃቱን ሲያደርስ ሁሉም ባህሉን በጠበቀ መልኩ በአለባበሱ ደምቆ በእጁም የወይራ ቀንበጥ ለምለም ሳርና አደይ አበባ ይዞ ምስጋናውን ለፈጣሪው ያደርሳል። በገዳ ስርዓት ውስጥ
የእምነት ተቋማት ከፍተኛ ስፍራ አላቸው። በኦሮሞ ባህልና ስርዓት መሰረት የህዝቡን የእምነት ማዕከላት የሚመሩት መንፈሳዊ መሪዎች ናቸው። የኢሬቻ በዓል የሚከበርበትን ቦታ የሚወስኑትም መንፈሳዊ አባቶች ናቸው። ኢሬቻ ጥላቻ ተፍቆ ፍቅር ይሰበክበታል። በብዝሃነት ላይ አንድነት ይመሰረትበታል። በአባቶች ምርቃት ትውልድ ይታነጽበታል። ልጃገረዶች የህይወትን ምዕራፍ ይጀምሩበታል። ሀደሲቄዎች ሰላምን ያሰፍኑበታል። ወጣት ወንዶችም መንፈሳዊ ጥንካሬና ግብረገብነትን ይማሩበታል። ኢሬቻ የክልሉን ብሎም የሀገሪቱን የቱሪዝም ዘርፍ የሚያጎለብት የሀገር ካስማና ማገር ነው። የኦሮሚያ ክልል ባህልና ቱሪዝም ቢሮ በዓሉን በዓለም አቀፍ የቅርስ መዝገብ ላይ ለማስፈር ኮትሮን በተለየ መልኩ ትኩረት ሰጥቶ እየሰራበት ይገኛል። መልካም የኢሬቻ በዓል። waka salgambora na hawa ka thorbambaren tu waka sagal thamangarba hawa ka chicho gurati waka bokku